ያለ ምንም የቪዲዮ ኤዲቲንግ እውቀት አንድ ፕሮምፕት ብቻ በማስገባት እስከ 10 ደቂቃ ድረስ ቪዲዮዎችን ጀነሬት ማድረግ የሚያስችላችሁን ኤአይ ቱል አሳያችኋለሁ። ይህንን ስላችሁ ዝም ብሎ ጀነሬት ማድረግ ብቻ አይደለም። ለቪዲዮ ኤዲቲንግ ያስፈልጋሉ ተብሎ የሚታስቡትን ዩቲዩብ አውቶሜሽንን በመጠቀም ዩቲዩብ ላይ ቪዲዮ ለቃችሁ ገንዘብ ልትሰሩበት የምትችሉበትን አይነት የቪዲዮ ኤዲቲንግ ስታይል እናንተ የቪዲዮ ኤዲቲንግ እውቀት ቢኖራችሁም ባይኖራችሁም ምንም አይነት ችግር የለበትም። ኤአይ ከእናንተ የሚጠበቀው ፕሮምፕት ብቻ መጻፍ ነው ማለት ነው። ይህንን ነገር እንደዚህ አርግልኝ ብቻ ማለት ነው ከእናንተ የሚጠበቀው። ለዩቲዩብ አውቶሜሽን ቪዲዮ ኤዲቲንግ የሚያስፈልጉ ስቶሪ ቦርድ፣ ቮይስ ኦቨር፣ ቪዥዋል፣ ቴክስት ኢፌክት ሁሉም ነገር ጨርሶ ይሰጣችኋል ማለት ነው። ይህንን ለመስራት በጣም ረጅም ጊዜ የሚፈጅ ሊመስላችሁ ይችላል። 10 ደቂቃ ባልሞላ ጊዜ ውስጥ ትጨርሳላችሁ። ያ ማለት በቀን ውስጥ ከ10 ቪዲዮ በላይ መስራት ትችላላችሁ ማለት ነው። ሌላው ደግሞ ኮምፕሊትሊ ፍሪ በሆነ ወይ አሁን የነገርኳችሁን ቱል በዚህ ቪዲዮ ታገኛላችሁ ማለት ነው። ስለዚህ ይህን ቪዲዮ እስከ መጨረሻ ማየት አለባችሁ፣ ምክንያቱም በትክክል ይጠቅማችኋል። ሁሉንም ሊንኮችን አታች ዲስክሪፕሽን ላይ አስቀምጥላችኋለሁ። አሁን 3 ኤአይዎችን እናያለን። በመጀመሪያ የምናየው እንግዲህ ሜታ ኤአይ ነው። ሜታ ኤአይ ማለት የፌስቡክ ኤአይ ነው። ፌስቡክ እንግዲህ ከነ ግሮክ ከነ ኤለን ማስክ ጋር ለመወዳደር ይመስላል ኮምፕሊትሊ ፍሪ አድርጎ ለቆታል ኤአይውን ማለት ነው። በሚገርም ኳሊቲ በሚገርም ካራክተር የምትፈልጉትን አይነት ቪዲዮ ጀነሬት ማድረግ ትችላላችሁ ሜታ ኤአይን በመጠቀም ማለት ነው። ሜታ ኤአይን ለማግኘት ብራውዘር ላይ ተገባላችሁ፣ ሜታ ኤአይ ብላችሁ ጽፋላችሁ። ካልሆነ ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። ነገር ግን ሜታ ኤአይን ለመጠቀም መጀመሪያ ዩኤስ ውስጥ መሆን አለባችሁ። ከዩኤስ ውጪ ከሆናችሁ ስለማይሰራ ቪፒኤን መጠቀም አለብን ማለት ነው። ቪፒኤን ለመጠቀም ከፈለጋችሁ ኮምፒውተራችሁ ላይ ቪፒኤን ካለ ወደ ዩኤስ ቀይራችሁ መጠቀም ትችላላችሁ። ቪፒኤን ከሌላችሁ ይህንን ቪፒኤን የክሮም ኤክስቴንሽናችሁ ላይ ወይም ብራውዘራችሁ ላይ መጫን ትችላላችሁ። HOXX ቪፒኤን ኤክስቴንሽን ብላችሁ ጽፋላችሁ። ከዛ በኋላ ይሄንን ሆክስ ቪፒኤን የሚለውን ይህንን ቪፒኤን አድ ቱ ክሮም ትላላችሁ። ከዛ በኋላ የሚመጡ ስቴፖችን ጌት ስታርተድ ብላችሁ ይህንን ቪፒኤን ኤክስቴንሽኑን እዚህ ጋር መጫን ትችላላችሁ ማለት ነው። ይህንን ሆክስ ቪፒኤን በመጠቀም ትችላላችሁ። ከረንትሊ ፐርፌክትሊ እየሰራ ያለው እሱ ስለሆነ ማለት ነው። ሶ ቪፒኤን ኮኔክት ካደረጋችሁ በኋላ ቪፒኤን ኮኔክት ሳታደርጉ ይህንን ሊንክ እንዳትከፍቱ። ቪፒኤን ኮኔክት ካደረጋችሁ በኋላ ሜታ ኤአይ ውስጥ ትገባላችሁ ማለት ነው። ከዛ በኋላ ልክ በቪፒኤን ስትከፍቱ ልክ እንደዚህ ያመጣላችኋል። ግን ቪፒኤን ኮኔክት ካላደረጋችሁ this is not illegal in your region ይላል፣ ወይም እናንተ ሀገር እኛ ሀገር ላይ መጠቀም አንችልም ቪፒኤን ከሌለን ማለት ነው። ሶ እዚህ ጋር ካያችሁ እነዚህ ሁሉ በነፃ ሜታ ኤአይን በመጠቀም የተሰሩ ካራክተሮች ናቸው። እዚህ ጋር ካያችሁ አኒሜሽኖች አሉ። እነዚህ የጎሪላ ቪዲዮዎች የሆነ ሰዓት ቫይራል የወጡት እንዳለ ሁሉንም እነዚህ ነገሮችን ፍሪ በሆነ ወይ መስራት ትችላላችሁ ማለት ነው። ፍሪ በሆነ ወይ መስራት ትችላላችሁ። ይህንን ለመጠቀም መጀመሪያ አካውንት መክፈት አለባችሁ። አካውንት ለመክፈት ጀስት በጉግል አካውንታችሁ ወይም በፌስቡክ አካውንታችሁ አካውንት መክፈት ትችላላችሁ። በጣም ቀላል ነው። ሁሉንም አይነት ምንም አይነት ፕላትፎርም አካውንት እንደምትከፍቱት ነው የምትከፍቱት። እዚህ ጋር አሁን የኔ አካውንት ማየት ትችላላችሁ። ኤንጂ ክሬቲቭ ይላል። እናንተም ልክ እንደዚህ አካውንት ከፍታችሁ መጠቀም ትችላላችሁ ማለት ነው። ልክ አካውንት ከፍታችሁ ሎጊን ካደረጋችሁ በኋላ እንደዚህ አይነት ኢንተርፌስ ታገኛላችሁ። ከዛ በኋላ እዚህ ጋር አስክ ኤኒቲንግ ይላል። አስክ ኤኒቲንግ የሚለው ልክ እንደ ቻት ጂፒቲ የምትፈልጉትን ነገር መጠየቅ ትችላላችሁ። ፕሮምፕት ስጠኝ ማለት ትችላላችሁ። ለምሳሌ አሁን ጊቭ ሚ ኤ ፕሮምፕት ቱ ጀነሬት ኒኮላ ቴስላ ስቶሪ ብያለሁ። ስለዚህ ኢንተር እላለሁ ማለት ነው። እዚህ ጋር አሁን ፕሮምፕት ይሰጠኛል ማለት ነው። ሶ እነዚህን ፕሮምፕቶችን በመጠቀም ጀነሬት እናደርጋለን ማለት ነው። ሶ እናንተም ልክ የምትፈልጉትን ነገር በዚህ መልኩ ጽፋችሁ ጀነሬት ማድረግ ትችላላችሁ። ለምሳሌ አሁን ይሄንን ኮፒ አደርጋለሁ ከላይ ያለውን። ከዛ በኋላ ቪዲዮስ የሚል አለ እዚህ ጋር ካያችሁ። ከዛ ክሬት የሚል አለ። ክሬት የሚለው ውስጥ እንገባለን ማለት ነው። እኛ ክሬት የሚለው ውስጥ ገባችሁ እዚህ ጋር ካያችሁ እኔ ከዚህ በፊት ክሬት ያደረግኳቸውን ኢሜጆች ማየት ትችላላችሁ። ይህን ፕሬዚደንት ማዱሮን ማየት ትችላላችሁ። የዚህን አሁን ለዶክመንተሪ ቻናል ነው ክሬት ያደረግነው። እዚህ ጋር እንደምታዩት ይሄን ሁሉ ይሄንን በመጠቀም ነው ክሬት ያደረግኩት ማለት ነው። ሶ አሁን ዲስክራይብ ዮር ኢሜጅ የሚለው ላይ ቅድም ኮፒ ያደረግነውን ፔስት እናደርጋለን። ከዛ በኋላ ሴንድ እንለዋለን ማለት ነው። ላይ ስንሄድ እዚህ ጋር እንደምታዩት አሁን ጀነሬት ያደርግልናል ማለት ነው። ሶ እዚህ ጋር አሁን ጀነሬት አድርጎልናል። ለምሳሌ አሁን ይሄንን አኒሜት እንለዋለን። ሶ እዚህ ጋር አሁን እዚህ ጋር እንደምታዩት ማክሲማይዝ ማድረግ እንችላለን። ኦኬ እዚህ ጋር ቪዲዮን ጀነሬት አድርጎልኛል። ከዛ በኋላ ከጎን ካያችሁ አኒሜሽን ፕሮምፕት ይላል። ይሄኛው ዲስክራይብ ዮር አኒሜሽን የሚል ነው። ከዛ ደግሞ ኦዲዮ ማስገባት ትችላላችሁ ማለት ነው። እዚህ ጋር አድ ሚውዚክ ይላል። አድ ሚውዚክ የሚለው ውስጥ ገብታችሁ እዚህ ጋር ሰርች ማድረግ ትችላላችሁ ማለት ነው። የምትፈልጉትን ሚውዚክ ማስገባት ትችላላችሁ። ለምሳሌ ዝም ብዬ ይሄን አንደኛ ላይ ያለውን ባስገባ አፕላይ ባደርግ ጀስት ሚውዚኩን እዚህ ላይ ራሱ ላይ ያስገባልኛል ማለት ነው። ከዛ በኋላ ደግሞ
የሰዎችን ፊት ስዋፕ ማድረግ ትችላላችሁ። እዚህ ጋር ገብታችሁ የተለያዩ ሰዎች አሉ እዚህ ጋር ያሉትን ለምሳሌ አሁን ጀነሬት ያደረግነው የሰዎች ፊት የለውም፣ ስለዚህ መጠቀም አንችልም። ስለዚህ ከዚህ እንወጣና የሰው ፊት ያለበትን ደግሞ ጀነሬት እናደርጋለን ማለት ነው። ከታች ደግሞ ወርደን ስናይ እዚህ ጋር ስታይል አለ፣ ሪስታይል የሚል ነገር አለ። እዚህ ጋር ሴንሱን እዚህ ጋር ስታይል መስጠት እንችላለን። የተለያዩ ስታይሎችን መጠቀም እንችላለን ማለት ነው። ለዚህ ሲን እዚህ ጋር ካያችሁ የተለያዩ ስታይሎች አሉ እዚህ ጋር ማለት ነው። እዚህ ጋር አሁን የምታዩትን ይሄንን ቪዲዮ በሌላ አይነት ስታይል ጀነሬት ማስደረግ እንችላለን። ለምሳሌ አኒሜ ብንፈልግ አኒሜ ማድረግ እንችላለን ማለት ነው። እዚህ ጋር ብሮዝ የሚለው ስገባለሁ፣ ከዛ ስታይሎችን እዚህ ጋር እመርጣለሁ ማለት ነው። ኦኬ ይሄን ቪዲዮ ጌም የሚለውን አንዴ እንምረጠው፣ ከዛ ሪስታይል እናደርጋለን ማለት ነው። አሁን ይሄንን ታዩትን ወደ ቪዲዮ ጌም ይቀይረዋል ማለት ነው። ኦኬ እዚህ ጋር እንደምታዩት ወደ ቪዲዮ ጌም አይነት ቀይሮታል። ሁለቱን እስቲ እንደ ኮምፓሪሽን እንያ። ይሄኛው መጀመሪያ ጀነሬት ያደረገልን ነው። እዚህ ጋር እንደምታዩት እዚህ ጋር ሚውዚክ ማስገብቶልናል። ይሄኛው ደግሞ አሁን ሁለተኛ ጊዜ ጀነሬት ያደረገልን ነው ማለት ነው። ሁለቱንም ዳውንሎድ ለማድረግ ከላይ ዳውንሎድ የምትል ምልክት አለች። እዚህን በመንካት ዳውንሎድ ማድረግ ትችላላችሁ። ይሄኛውንም በዚህ መልኩ ዳውንሎድ ማድረግ ትችላላችሁ ማለት ነው። በዚህ መልኩ የምትፈልጉትን ቪዲዮ ሜታ ኤአይን በመጠቀም መስራት ትችላላችሁ ማለት ነው። ሁለተኛው ደግሞ በጣም ኢንሴን የሆነ ፕላትፎርም ነው። ሁለተኛውም የካፕካት ኤአይ ነው። የካፕካት ኤአይ እንግዲህ እንደሌሎቹ ሳይሆን እስከ 10 ደቂቃ ድረስ ምንም አይነት የኤዲቲንግ እውቀት ሳይኖራችሁ ፕሮምፕት በመጻፍ ብቻ ስቶሪ ጀነሬት ማድረግ የምትችሉበትን ሜትድ ይዞላችሁ መጥቷል ማለት ነው። በጣም ደግሞ የሚያስገርመው ነገር ይሄኛው ሜትድ ኮምፕሊትሊ ፍሪ መሆኑ ነው ማለት ነው። ስለዚህ ስቴፕ ባይ ስቴፕ ከተከታተላችሁ ፍሪ በሆነ ወይ ሙሉ ስቶሪ መስራት ትችላላችሁ ማለት ነው። መጀመሪያ የምታደርጉት ወደ ካፕካት ትገባላችሁ። ካፕካት ኮምፒውተራችሁ ላይ ካለ ካፕካት ውስጥ መግባት ትችላላችሁ። ከሌለ ግን ብሮዘራችሁ ላይ ካፕካት ኤአይ ብላችሁ ገብታችሁ እዛው ብሮዘራችሁ ላይ መስራት ትችላላችሁ ማለት ነው። ስለዚህ እኔ አሁን ኮምፒውተር ላይ ካፕካት ስላለ ወደ ካፕካት እገባለሁ። ከዛ በኋላ ኤአይ ቪዲዮ ሜከር የሚል አለ እዚህ ጋር ካያችሁ ኤአይ ቪዲዮ ሜከር የሚለው ውስጥ እገባለሁ ማለት ነው። በዚህ አጋጣሚ ካፕካት ኮምፒውተራችሁ ላይ ካለ በጉግል አካውንታችሁ ሳይን ኢን ማድረግ አለባችሁ። በጉግል አካውንታችሁ ሳይን ኢን ማታደርጉ ከሆነ ኤአይን መጠቀም አትችሉም ማለት ነው። እዚህ ጋር ኢንስታንት ቪዲዮ የሚል አለ፣ ብሬንስቶርም ቪዲዮ ዊዝ ኤአይ የሚል አለ፣ አቫተር ቪዲዮ አለ። እኛ ግን የምንጠቀመው አሁን ላይ ኢንስታንት ቪዲዮ የሚለውን ነው ማለት ነው። ስለዚህ እሱ ውስጥ እገባለሁ ማለት ነው። እዚህ ጋር እንደምታዩት አስፔክት ሬሽዮ አለ። አስፔክት ሬሽዮ ማለት ፖርትሬት እና ላንድስኬፕ ማለት ነው። ለቲክቶክ ይሁን ለዩቲዩብ የፈለጋችሁት። እኔ የምፈልገው ለዩቲዩብ ስለሆነ ይህንን አስፔክት ሬሽዮን 16:9 የሚለውን መርጣለሁ። ከላይ ደግሞ ስታይል የሚል አለ። ስታይሉን ደግሞ የምትፈልጉትን አይነት ስታይል ትመርጣላችሁ ማለት ነው። እኔ የምፈልገው ላይክ የኮሚክ ስታይል እንዲኖር ስለምፈልግ ይሄኛውን ኢንኳተር የሚለውን እመርጣለሁ ማለት ነው። ይሄኛውን እመርጣለሁ። ከዛ በኋላ እዚህ ጋር ስክሪፕቱን ጀነሬት አደርጋለሁ ማለት ነው። ስለዚህ ስክሪፕቱን ጀነሬት ለማድረግ በሁለት አይነት መንገድ ጀነሬት ማድረግ ትችላላችሁ ወይ መጠቀም ትችላላችሁ ስክሪፕቱን ማለት ነው። አንደኛው ከላይ እንደምታዩት ጀነሬት ስክሪፕት የሚል አለ። በሁለተኛ ደረጃ ደግሞ ኢንተር ስክሪፕት የሚል አለ። ኢንተር ስክሪፕት የሚለው ላይ በቻት ጂፒቲ ያስጻፋችሁትን ስክሪፕት ኮፒ ፔስት ማድረግ ትችላላችሁ እዚህ ላይ ማለት ነው። ጀነሬት የሚለው ላይ ግን ጀስት ትእዛዝ ብቻ ነው መስጠት። ለምሳሌ እኔ አሁን create high production value 10 minute armchair documentary video in exact visual and narration style of YouTube channel known for its polished low volumetric 3D animations atmosphere። አሁን ይሄንን ምን አደርጋለሁ ጀነሬት እንዲያደርግልኝ እሰጠዋለሁ ማለት ነው። ከታች ሊዮ ኢሞሽን የሚል አለ እና የተለያዩ ኦዲዮዎች አሉ። ስለዚህ እዚህ ጋር ያለውን መርጣለሁ ማለት ነው ኦዲዮን የተለያየ ለማድረግ። እስቲ ይሄን አንዴ እንስማው። Welcome to creating voiceovers. ለቮይስ ኦቨሩ ጉድ ጋይ የሚለውን እመርጣለሁ። እዚህ ጋር ዱሬሽኑን ደግሞ 1 ሚኒት የሚለውን ወደ 10 ሚኒት መቀየር ትችላላችሁ ማለት ነው። እስቲ 10 ሚኒት እናድርገውና ምን ያህል ጀነሬት ማድረግ እንደሚችል እናያለን። ከዛ ክሬት እንላለን ማለት ነው። እዚህ ጋር እንደምታዩት ጀነሬት አድርጎ ጨርሶልናል። እስቲ አንዴ እንስማው። Have you ever wondered about the genius who dreamed of giving free electricity to the world? Full screen. This is the story of Nikola Tesla, a man whose mind sparked a revolution. Born during a lightning storm in 1856 in what is now Croatia, it seemed as if destiny itself had chosen him from a young age. Tesla's mind was a whirlwind of ideas. እዚህ ጋር እንደምታዩት እያንዳንዱን ስክሪፕት እዚህ ጋር አስቀምጦልናል። ከፈለጋችሁ የተሳሳተ ነገር ካለ ስክሪፕቱን ማስተካከል ትችላላችሁ እዚህ ጋር እየጻፋችሁ።
ሌላው ደግሞ እዚህ ጋር ቮይሱን ዲሊት ማድረግ ትችላላችሁ፣ መቀየር ትችላላችሁ። ከዚህ እዚህ ጋር ደግሞ ሪፕሌስ የሚል አለ። ሪፕሌስ ሚዲያውን እዚህ ጋር ገና ሲጀምር ያለው ካልተመቻችሁ፣ ለምሳሌ አሁን ገና ሲጀምር ያለው አምፖሎ ይሄኛው ካልተመቻችሁ መቀየር ትችላላችሁ ማለት ነው። ለምሳሌ አሁን ይሄንን ሪፕሌስ የሚለውን እናካለን። ከዛ በኋላ እዚህ ጋር ስታይሉን ቀይረን እንደገና ጀነሬት እንዲያደርግልን እናደርጋለን ማለት ነው። ለምሳሌ ይሄንን እስቲ እንምረጥና ጀነሬት እናደርገው። በዚህ መልኩ አምፖሏን ጀነሬት አድርጎልናል። ስለዚህ እችን እንመርጣለን ማለት ነው። ከዛ በኋላ አድ ቱ ሲንስ የሚለውን ትነካላችሁ፣ አስገብቶልናል። እችን ኤክስ አድርገን ስንወጣ እዚህ ጋር እንደምታዩት ቀይሮልናል ማለት ነው። ከዛ በኋላ ደግሞ ከታች ኤሌመንትስ የሚል አለ። እዚህ ጋር ኤሌመንት የሚለውን ከምነካ ውስጥ ኤዲት ሞር ብለን ገብተን ውስጥ ያለውን ነገር በሙሉ ማስተካከል እንችላለን ማለት ነው። ከካፕካት ጋር ፋሚሊያር ከሆናችሁ እዚህ ጋር ኤዲት ሞር የምትለውን ስትነኩ ወደ ፉል ፕሮጀክት ያስገባችኋል ማለት ነው። ወደ ካፕካት ወደ ዋናው ፕሮጀክት ያስገባችኋል። ከዛ በኋላ ኤዲት ማድረግ ትችላላችሁ። ልክ ቪዲዮ ኤዲት እንደምታደርጉት አንዳንድ ነገሮችን ለመቀየር ከፈለጋችሁ ማለት ነው። እዚህ ጋር እንደምታዩት ሙሉ አዲስ ፕሮጀክት ከፍቶልናል። እስቲ ፕላይ እናድርገው። Have you ever wondered about the genius who dreamed of giving free electricity to the world? This is the story. አሁን እዚህ ጋር ፎንቱ አልተመቸኝም፣ ጽሁፉ አገባቡ ስላልተመቸኝ ጽሁፉን እቀይራለሁ ማለት ነው። ስለዚህ ከላይ ጽሁፏን እናካለው፣ ከዛ በኋላ ቴምፕሌት የሚለውን እናካለው ማለት ነው። ቴምፕሌት የሚለውን ከነካል በኋላ እዚህ ጋር በጣም ብዙ ቴምፕሌቶች አሉ። የካፕካት ቴምፕሌቶችን ካወቃችሁ ለምሳሌ ይሄንን ነው መርጫለሁ የሚያስገባልኝ ከሆነ። Have you ever wondered about እዚህ ጋር አሁን ቴክስቱን አስገብቶልኛል ማለት ነው። የምትፈልጉትን ቴክስት በዚህ መልኩ ማስገባት ትችላላችሁ። ኤዲቲንጉን ለእናንተ ተዋለው ማለት ነው። ከዛ በኋላ ቪዲዮን ልክ እንደዚህ ካያችሁ በኋላ መጨረሻ ላይ የምታደርጉት ነገር ምንድነው? ኤክስፖርት የሚለውን ትነካላችሁ ማለት ነው። ኤክስፖርት ለማድረግ ካፕካት ጋር ፋሚሊያር ከሆናችሁ ምንም አያስቸግራችሁም። እዚህ ጋር ኔም የሚለው ላይ ስም ትሰጣላችሁ። ኒኮላ ቴስላ ብዬ ጽፋለሁ። ከዛ በኋላ ቪዲዮን እስከ 4K ድረስ ኤክስፖርት ማድረግ ትችላላችሁ። ኮምፒውተራችሁ ከቻለ 8K ማድረግ ትችላላችሁ። ከዛ በኋላ ስጨርሱ ኤክስፖርት የሚለውን መንካት ነው ማለት ነው። ስለዚህ በዚህ መልኩ ቪዲዮአችሁን አፕሎድ ማድረግ ትችላላችሁ ማለት ነው። ኮምፕሊትሊ ፍሪ ነው ማለት ነው። ቅድም ቪዲዮ ላይ ፕሮሚስ በገባላችሁ መሰረት 3 የኤአይ ቱሎችን ነበር ያልኳችሁ ማለት ነው። ስለዚህ ሶስተኛውን ደግሞ አሁን አሳያችኋለሁ ማለት ነው። ሶስተኛው የሚሆነው ደግሞ vheer ይባላል። vheer AI ይባላል። vheer AI ማለት ይሄንን ይመስላል። ከላይ እንደምታዩት ቴክስት ቱ ኢሜጅ የሚል አለ፣ ኢሜጅ ቱ ቴክስት የሚል አለ፣ ኢሜጅ ቱ ቪዲዮ የሚል አለ ማለት ነው። እዚህ ጋር አካውንት ክፈቱ ይላል። አካውንት መክፈት አይጠበቅባችሁም፣ ጀስት መጠቀም ትችላላችሁ። ስለዚህ ኢሜጅ ቱ ቪዲዮ የሚለውን ጀስት እናንተን ለማሳየት እመርጣለሁ ማለት ነው። ከዛ ጀነሬት ቪዲዮ ፍሮም ኢሜጅ ይላል። ይሄንን አንዴ ትመርጣላችሁ። ከዛ በኋላ አፕሎድ ዩር ኢሜጅ ይላል። እዚህ ጋር ከዚህ በፊት ጀነሬት ያደረኩትን ፎቶ ጀስት አስገባለታለሁ ማለት ነው። ከዛ በኋላ ምንም ነገር ሳትነኩ ጀነሬት ማድረግ ትችላላችሁ። እዚህ ጋር ከፈለጋችሁ ቤዚክ ፕሮምፕቶችን ማስገባት ትችላላችሁ። ለምሳሌ አሁን ይሄንን ከቻላችሁ ራሳችሁ ማስገባት ትችላላችሁ። ካልሆነ ግን እዚች ጋር ምልክት አለች፣ እሷን ትነካላችሁ። ከዛ በኋላ ኢሜጁን አናላይዝ ያደርግና ፕሮምፕት ይጽፋል ማለት ነው ራሱ። ከዛ ጀነሬት የሚለውን ትነካላችሁ ማለት ነው። እዚህ ጋር ኳሊቲ ሞድ የሚለው ከታች እንደምታዩት አንሊሚትድ ኤንድ ፍሪ ነው የሚለው። ስለዚህ ለምትፈልጉት ፕሮጀክት በዚህ መልኩ ጀነሬት ማስደረግ ትችላላችሁ ማለት ነው። ቪዲዮቻችሁን በዚህ መልኩ ጀነሬት ማድረግ ትችላላችሁ። እዚህ ጋር እንደምታዩት ጀነሬት አድርጎልኛል። ከዛ ጀነሬት ያደርገልኝ ከተመቸኝ እዚህ ጋር ዳውንሎድ የሚለውን ምልክት ነካለሁ። ከዛ ዳውንሎድ ያደርግልኛል ማለት ነው። እስከፈለጋችሁ ድረስ ኢሜጅ ያስገባችሁ ቪዲዮዎችን ጀነሬት ማድረግ ትችላላችሁ፣ ይሄንን ቱሎ መጠቀም ማለት ነው። ቅድም ያልኳችሁ ሶስቱም ቱሎች እነዚህን ይመስላሉ። ለዚህ ጠቅማችኋል ብዬ አስባለሁ። ከጠቀማችሁ ኮሜንት ላይ ያሳውቁኝ። ቪዲዮውን ደግሞ ላይክ ማድረጋችሁን ቼክ አድርጉ። ቻናላችንን ደግሞ ሰብስክራይብ አድርጉ። በጣም ብዙ ሰዎች ሰብስክራይብ ሳያደርጉ ነው የሚያዩት። ሰብስክራይብ ማታደርጉ ከሆነ ደግሞ ዩቲዩብ ቻናላችንን ፑሽ አያደርግ። እንደዚህ አይነት ኮንቴንት ለመስራት በጣም ረጅም ጊዜ ነው የሚወስድብን። ስለዚህ ይህ ቪዲዮ ራሱ አሁን 3ኛ ቀረጻው ነው በአንዳንድ ነገሮች ምክንያት ማለት ነው። ስለዚህ ፕሊዝ ሰፖርት ማድረግ ትችላላችሁ እኛን ኮሜንት በመስጠትና ላይክ በማድረግ። ቀጣይ ቪዲዮ ላይ እንገናኛለን። ቴሌግራም ኮሚኒቲያችንን ኤንዲ ክሬቲቭ ብላችሁ ጆይን ማድረግ ትችላላችሁ። እኔም ፐርሰናሊ ደግሞ ማግኘት ከፈለጋችሁ ኢንስታግራም ላይ ኤንዲ ክሬቲቭ የሚል እኔ አካውንት አለ፣ እዛ ላይ ቴክስት ማድረግ ትችላላችሁ ማለት ነው። ቴንክ ዩ